ወሊድ ጨቅላ ህጻናት በክልሉ የሚገኙ ባለሙያዎች ነጻ ተብሎ ይስተናገዳሉ ኦክስጅን ነጻ ነው የሚሰጠው በዚህ ምክንያት ሆስፒታሉ በአለፉት አንድ አመት ተኩል ብቻ 53 ሚሊዮን ብር የነጻ አገልግሎት ሰጥቷል በአዋጁ መሰረት በሄልዝኬር ፋይናንሲንግ አዋጅ መሰረት ይሄ ከቀጥታ ከተገልጋዮች ባይሰበሰብም በሌላ በሶስተኛ ወገን ሊሰበሰብ ይገባ ነበር ይሄ ያልተሰበሰበ መሆኑ በበጀት እጥረቱ ላይ ከፍተኛ አስተዋጽኦ አድርጓል ከዛ እነዚህ ተቀናጅተው የተሰሩ የተሰሩና ውሳኔ ያልተላለፈባቸው በመሆኑ የተኛ ጥረ ችግር የፋይናንስ ችግር እነዚህ ሁሉ ለችግሩ መነሻ ሰበቦች ናቸው እያሉ ይ እነዚህ ናቸው ይህንን ለመፍታት ይህንን ለመፍታት በርካታ ትግሎች ጥያቄ ሱ ነበረ ለመፍታት ምን የመፍት አቅጣጫ በርካታ ትግሎችን በርካታ ትግሎች ተደርገዋል የመጀመሪያው ነገር ተቋሙን ህብረተሰቡ እንዲያውቀው የማድረግ ስራ ተሰርቷል ከአማራ ማስ ሚዲያ ጋር በመተባበር ያሉ ችግሮችን በተደጋጋሚ እንዲታወቅ ተደርጓል በክልሉ የሚገኙ አመራሮች ላይ መሬት ላይ ያለው ችግራቱ ሞላልኝ ይቅርታ ልክ እንደኛ አይደለ ተሞላልኝ ችግሩ ያን ያክል እየተፈታ አይደለም ችግሩ አሁንም እንደቀጠለ ነው በእናንተ በኩል ይህን ችግር ለማቃለሉ መፍትሄ ለመስጠት ምን ይወሰዳችሁ እርምጃ ነበረ? ከማኔጅመንቱ ምንድነው የሚጠበቀው የሶሃይል ቅጠር ለምሳሌ ሆስፒታሉ ራሱን ችሎ ዛሬ ላይ አውጥቶ ማስታወቂያ መቅጠር አይችልም ይህንን ያክል ሰው ለማስተናገድ በቀን በማታ በተለያዩ ጊዜያት ይህን ያክል ሰው ያስፈልገኛል ብሎ ለጤና ጥበቃ ቢሮ ያቀርባል ጥያቄውን ያቀርባል ሲፈቀደለት ይሰራል በጀት እንደዚህ አይነት ችግር ገጥሞኛል ታካሚዎቼ በዚህ ምክንያት እየተጎዱብኝ ነው ብሎ የሚመለከተውን ክፍል ያሳውቃል ማስረጃዎቻችን በበቂ ሁኔታ አሉን ምላሽ በሰዓቱ አልተሰጠም ይሄ መሆኑ ምክንያት እንደዚህ አይነት ችግር ሊከሰት ችሏል ማለት ነው ይሄን ከማድረግ ይልቅ ይሄን ለመፍታት በተደረገው ርብርብ አንዳንድ ግለሰቦች ከጤና ቢሮው ስር ሳይቀር እስከ ሆስፒታላችን ውስጥም ሳይቀር በየደርሻቸው የሚመለከታቸውን አስተዋጽኦ ከማድረግ ባለፈ ሌላውም ሐላፊነቱን እንዲወጣ ከማድረግ ላይ እንቅፋት የነበሩ ሰዎች አሉ ይሄ ችግር መሰል ጉዳዮችን ተያይዞ ትናንትና በጣም ሰፊ ውይይት ሲደረግ ውሏል የክልሉ የጤና ጥበቃ ቢሮ ሀላፊ በተገኙበት ከክልል ርዕሰ መስተዳደር በተገኙበት የክልላችን የቦርድ አመራሮቹ በተገኙበት በሰፊ በሆስፒታሉ ችግሮች ላይ ውይይት ሲካሄዱ ውሏል በውይይቱ በርካታ ተሳታፊዎች ተሳትፈዋል በርካታ ሀሳቦች ተነስተዋል በዚህ ላይም እነዚህ ችግሮች አጠቃላይ በሙሉ ተለይተዋል ታውቀዋል ታውቀዋል ታውቀው መሰራት መቻል ያለባቸው ጉዳዮች እንዲሰሩ ዳይሬክሽን ለዚህ ችግር መከሰት አሁን ያለው የሆስፒታሉ አመራር ተጠያቂ ነው ተጠያቂ ሊሆን አይችልም ማስረጃ ለምንድን ነው መሰለወት የአመራሩ እንዝላልነት ነው የሚል አስተያየቱ ስለመጡ ምን መላሽ አለውት ለዚህ እንዝላልነቱ መገለጫው ናቸው የሚያስሰኑት አንድ የሆስፒታል ማኔጅመንት እንደነዚህ አይነት ችግሮችን ለመፍታት ምን ሊያደርግ ይችላል የሚለው መለኪያ ሊሆን ይችላል እንደገለጽኩልህ እነዚህ አይነት ችግሮች እንዳይከሰቱ እነዚህ አይነት ግብአቶች የሚያስፈልጉ ከሆነ የመጀመሪያውን ነገር የማሳወቅ ሀላፊነት ነው ያለበት አሳውቀና በተደጋጋሚ ጥያቄዎችን ጠይቀናል አቅርበናል መረጃዎቻችን አሉ ለሚዲያ አሳውቀናል ይሄ ስለዚህ ሀላፊነታችን ይሄ ነው ማለት አሁን ችግሩ በጣም አሳሳቢ ነው የከፋ መሆኑን የሚታወቀው በማህበራዊ ሚዲያዎች ሳይቀር ኦፕራሲን የሚያደርጉት ሀኪሞች እንግዲህ በሚያፈስ ጣራ ላይ ጃንጥላን ከልለው ነው ይህ ሁሉ ችግሩ ምን ያክል ስር የሰደደ ለመሆኑ ማሳያ ነው መፍትሄው ምንድን ነው ይላሉ ለዚህ መፍትሄው ትናንትና ባደረገው ካለን ጊዜ አንጻር በዚህ መፍትሄው የተቀመጠው ነገር በጣም ተደራራቢ የሆኑ ችግሮች አሉበት ሆስፒታሉ ችግሮችን እንደየቅደም ተከተላቸው በሚመለከታቸው ሀቃላት አማካኝነት መፍትሄ እንዲያገኙ ማድረግ ነው ይህንንም መነሻ በማድረግ ጤና ጥበቃ ቢሮውም በአስቸኳይ መልስ መስጠት መቻል ያለብኝ ላይ መልስ እንደሚሰጥ ቃሉን ሰጥቷል የሰው ኃይል መሟላት መቻል ያለበትን እንደሚያሟላ ከግብአት አኳያ መሟላት መቻል ያለባቸው መደገፍ መቻል ያለባቸውን ነገር ድጋፍ እንደሚያደርግ ይሰው ኃይል ማሟላትም የፋይናንስ አቅርቦትም በቀጥታ የሚመለከተው የክልሉ ጤና ጥበቃ ቢሮ ነው ይህንን ነው የሚመለከተው ከዛ በተጨማሪ የባህር ዳር ዩኒቨርሲቲ ህክምና ጤና ሳይንስ ኮሌጅም ይህንን ጉዳይ ከግምት ውስጥ በማስገባት ለመማር ማስተማር አገልግሎት ብሎ ያዘጋጀውን ትልቅ ግንባታ ለዚህ አገልግሎት እንዲውል ብሎ መስማማት ላይ ደርሰናል ስለዚህ ይህኛውም አንደኛው መፍትሄ ነው ማለት ነው ሌላም ከክልሉ ጤና ጥበቃ ቢሮ ላይ በመነጋገር ከገንዘብና ኢኮኖሚ ጋር በመነጋገር በአፋጣኝ መድረስ የሚችሉ ግንባታዎችን ኦረዲ በማስጀመር ላይ ነው ማለት ይቻላል የአጥንት ህክምና አገልግሎት ክፍል ዲዛይን ተሰርቶ አሸናፊ ተለይቶ በጀት ተበጅቶለት ስምምነት ተይዞ አሁን ወደ ስራ ነው እየተገባ ያለው በዘላቂነት ደግሞ የተጀመሩ ትልልቅ ህንፃዎች አሉ ግቢ ውስጥ ላይ ያሉ እነዛ በበቂ ሁኔታ ፈጥነው እየሄዱ አልነበረ ስለዚህ እነዛ ጋር ከፍተኛ ክትትል እንዲደረግ ዳይሬክሽን እንደዚሁ መስማማት ተደርሷል ስለዚህ ችግሮቹ በዚህ ልክ የተለዩ ስለሆነና ክትትልም የሚደረግባቸው ስለሆነ የቦርድ አመራሮች በሚሰጡን አቅጣጫ መሰረት መሰራት መቻል ያለባቸው ስራዎች ከግር ከግር እንዲሰሩ ዛሬ ሆኑ ጀምረን ስራዎችን እየሰራን ነው የምንገኘው ስለዚህ ይሄንን ተመልክቶ ለክልሉ መንግስትና ለሚመለከታቸው የጤና ቢሮ አመራሮች የቦርድ አመራሮች አትኩሮት ሰጠው እንዲከታተሉ የማስበው እነዚህ ጉዳዮች በደንብ ተፈጻሚ እንዲሆኑ የሚንቀሳቀሰው ማኔጅመንት በህግና ስርዓት እንዳይሰራ መሰናከል ከሚሆኑ ሀይሎች ላይ ያለውን እንቅስቃሴ በጣም በአጽንኦት እንዲያዩት እና ህዝብ ተጠቃሚ እንዲሆን መልእክቴ ማስተላለፍ ፈልጋለሁ ከዛ በተጨማሪ እዚህ ጋር ነው የፈለገ ህይወት ሪፈራል ሆስፒታል ስራ አስኪያጃ ሙላ ላ የታረቀኝ እዚህ ስቱዲዮ ተገኝቶ ስለሰጡ ማብራሪያ አመሰግናለሁ አመሰግናለሁ የክልሉ ጤና ጥበቃ ቢሮ ኃላፊ ዶክተር አበባው ገበየው ትላንት ከአማራ ቴሌቪዥን ጋር ባደረጉት ቆይታ ወደ ፈለጋዩት ሪፈራል ሆስፒታል የሚመጡ ታካሚዎች ቁጥር መበራከት ችግሩ እንዲባባስ አድርጎታል ብለዋል የተቋሙ አመራሮች ድክመት የህክምና ቁሳቁስ እጥረትና የአገልግሎት መስጫ ክፍሎች ጥበትና የጥራት ጉለት ለአገልግሎት አሰጣጡ መጓደል የሚጠቀሱ ሌሎች ተግዳሮቶች መሆናቸውንም ተናግረዋል ይህንን ችግር ለመፍታት የአመራሩን ስራ የማስተካከል የህክምና መሳሪያዎችን የማሟላትና የአገልግሎት መስጫ ክፍሎችን የማስፋፋት ስራ ይከናወላል ነው ያሉት ኃላፊው